ተናስልን ተከበራችሁ ሕብር ራዲዮ አድማጮች ለቱን ሕብር ራዲዮ ዜናዎችን እናሰማችኋለን ዜናውን እናሰማችሁ ነው አብታማ ስፋና ታምሩ ገራን በቅድሚያ ማረስተ ዜና በተለያዩ ግንባሮች እየተካሄደ ያለው ውጊያ የህዋት ጀነራል ቆሰለ መባልና የጉዳት የደረሰባቸው አዋጊዎቹ የደባርቅ አስተዳደር ለመንግስትና ለመከላከያ ቀርበው ጠንከር ያለ ጥያቄ የህዋት ዘረፋ በአሜሪካ ፖለቲከኞች ደጃፍና መንግስትና የኮበለሉት ጉዳይ የፌደራል ፖሊስ በአቶ ታዲዮስ ታንቱ እስር ላይ አላቅ ማለት በኢትዮጵያ ላይ ተነሳችው አየርላንድና ከአሸባሪው ጋር በመወገኑ ታስሮ የተፈታው ድምጻዊ ጉዳይ ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ በማይጠብሪ ግንባር ህዋት ታጣቂዎቹን ብቻ ሳይሆን በስፍራው ወታደራዊ አመራር ይሰጡ የነበሩ ጭምር መደምሰሳቸው የተገለጸ ነው መከላኪያ በደባርቅና ዳባት የጁንታው መቀበሪያ ሆኗል ሲል ይፋ አድርጓል መከላኪያን ከርተውል ከህዋት ጎን ተሰልፈዋል ተብለው ማዘዣ ከወጣባቸው ጀነራሎች አንዱ ከሃዲው ጀነራል ምግበይ ኃይለ የተመራ በማይጠብሪ ግንባር በደባርቅና ዳባት ወረዳዎች አዋሳኝ በጫንቅ ጭናና ወቅን አከባቢዎች የነወዲ ረዳን ሂሳብ የማወራረድ ስሌት ይዞ የመጣው ዘራፊ የተነግ ኃይል ድባቅ ተመቷል ሲል መከላከያ ይፋ ያደረገ ሲሆን በሌላ በኩል በወጣ መረጃ እዚህ ግንባር በአዋጊነት ጭምር የተሰለፉ አራት የህዋት መኮንኖች መገደላቸውና አስክሬናቸውን ለማንሳት የተንቀሳቀሱ ጭምር እርምጃ እንደተወሰደባቸው ህዋት በዚህ ግንባር ከፍተኛ ጉዳት እንደደረሰበት እየተገለጸ ነው። አነስተኛ መሳሪያ የታጠቁና መሳሪያ ያልታጠቁ ወጣቱ ፋኖች ጭምር በግንባር ከመከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻ ጋር ተቀናጅተው በወሰዱት በዚህ እርምጃ ከፍተኛ ድል የተቀዳጁ ሲሆን በርካቶች መደምሰሳቸው ታውቋል። ህዋት በሌሊት በተደጋጋሚ የወሰደውን ጥቃት ተከትሎ በተወሰደ የመልሶ ማጥቃት እርምጃ ገፍቶ በመሄድ በህዋት ላይ ከባድ ጉዳት መድረሱ ተገልጿል። በግንባሩ ከተሰለፉት የመከላከያ ሰራዊት ጦር አዛዦች አንዱ ኮሎኔል ሀብታሙ ምረቴ በትንታጎቹ የሰራዊታችን አባላት መሪነት በግንባሩ ከተሰለፈው የወገን ኃይል ጋር በሳምንቱ ጠላት የከፈተውን ተደጋጋሚ ማጥቃት በመመከትና ወደ ማጥቃት በመሸጋገር ድል ተቀዳጅተናል ሲሉ አረጋግጠዋል። በዚህ ግንባር በተወሰደው እርምጃ የመከላከያ ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖ በተቀናጀ መንገድ በርካታ ምርኮ ጭምር ያደረጉ ሲሆን ከ15600 በላይ የተለያዩ ጥይቶች፣ የመገናኛ ሬዲዮኖች፣ የእጅ ስልኮች እንዲሁም የብር ኖቶች ከጠላት መማረካቸው ታውቋል። በአዛዥነት የተሰለፉት ከነያዙት ሬዲዮ ጭምር መደምሰሳቸውን የጠቀሱት የመረጃ ምንጮች ጮች ዋናው አዛዥ ጀነራል ምግበይ ኃይለ በአካባቢው አስቀድሞ የነበረ ቢሆንም በጦርነቱ ወቅት ሸሽቶ ወደ ኋላ ሳይሄድ እንዳልቀረ እየተገለጸ ነው። የህዋትን ጦር በዚህ ግንባር እየመራ የሚገኘው ጀነራል ምግበይ ኃይለ ከትላንትናው ጥቃት አስቀድሞ ከአካባቢው ራቅ ብሎ ሻይሸሽ እንዳልቀረ ተገልጿል። መሳሪያ ሲያዩ ጭምር እስከ ግንባር ሄዱ የፋኖ አባላት በአንድ መሳሪያ 3 እና 4 መሳሪያ ጭምር የማረኩ ወጣቶች በከፍተኛ ደረጃ ለድሉ ትልቅ አስተዋጽኦ ማድረጋቸው ታውቋል። ይበንዲ እንዳለ ዛሬ በጫንቅ ከቀኑ 10 ሰዓት ተኩል በኋላ በነበረው ውጊያ እንኳን በርካታ የፋኖ አባላት 16 ክላሽንኮቭ 2 ብሬንና አንድ መገናኛ ሬዲዮ ማርከው ለመከላከያ ሰራዊት ሬዲዮና 2 ብሬን ሲያስረክቡ 16 ክላሽን ራሳቸው መታጠቃቸው ታውቋል። የህብር ሬዲዮ ከመረጃ ምንጭ ነው። በተባበሩት መንግስታት የጸጥታው ምክር ቤት ውስጥ የዚህ የፈረንጆቹ የመስከረም ወር ዋና ሊቀመንበር የሆነችው በኢትዮጵያ ጉዳይ በርካታ የተቃርኖ ሐሳቦችን ስታቀርብ የቆየችው አየርላንድ የወቅታዊ የኢትዮጵያ ውጥረትን በዋነኛ አጀንዳ እንደምትመለከተው አስታወቀችም። በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ከትላንትና ጀምሮ ለቀጣዩ 28 ቀናት የሊቀመንበርነትን ስልጣን የተረከበችው አየርላንድ አምባሳደር የሆኑት ግሪል ዲን ባየርን ናሳን ኒውዮርክ ላይ በሰጡት ጋዜጣዊ መግለጫ በቀጣዩ ሳምንታት ውስጥ የጸጥታው ምክር ቤት በአፍጋኒስታን በኢትዮጵያ ግጭት በአካባቢ አየር እንክብካቤ በሰላም ማስከበር በጦር መሳሪያ ትጥቅ ማስፈታትና በሰብአዊ መብትም ጥሰቶች ዙሪያም ትኩረትም እንሰጣለን ብለዋል። ካለፈው የፈረንጆቹ አዲስ ዓመት ጥር 2021 ኤሮፓ ቁጥጥር ጀምሮ በጸጥታው ምክር ቤት ውስጥ ቋሚ ያልሆነ መቀመጫ ያገኘችው ደብሊን አየርላንድ በኢትዮጵያ ትግራይ ክልል በኢትዮጵያ ፌዴራላዊ መንግስትና በህወሓት ታጣቂዎች መካከል በተካሄደው ግጭት ላይ በማዕከላዊ መንግስቱ ላይ የተለያዩ ጫናዎችን በመፍጠር ጠርም ሰፊ አፍራሽ ሚና ስትጫወት መቆየቷ ይታወሳል። በመጪው መስከረም 23 2021 ኤሮፓ ቁጥጥር የጸጥታው ምክር ቤትም በአካባቢ አየርና በደህንነት ጉዳይ በሚያከናውነው ውይይትን በሊቀመንበርነትም የምትመራው አየርላንድ የጸጥታና የደህንነት ጉዳይ በአፍሪካ ውስጥ ያለውን አቋም እንዲታይ እንደምታደርግ ከወዲሁም የገለጸች ሲሆን የኢትዮጵያ ወቅታዊ ችግሮች ዙሪያ ምክር ቤቱ እንዲወያይ ታደርጋለችም ተብሎ ይጠበቃል። ኢትዮጵያ በዓለም ላይ ያሏትን
ወደ 60 የሚጠጉ ኤምባሲዎቿና ቆንስላዎቿን በግማሽ መቀነሷን በቅርቡ ማዕከላዊ መንግስት ያስታወቀ ሲሆን ከነዚህ ተቀናሽ ኤምባሲዎችም መካከል ከኢትዮጵያ ጋር እንደ ፈረንጆቹ አቆጣጠር ከ1994 ኤሮፓ አቆጣጠር ጀምሮ ዲፕሎማሲያዊ ግንኙነትም የመሰረተችው አየርላንድ ዋና ከተማ በደብሊን የሚገኘውና በቀድሞው የህዋት ኢሃዲጉ የውጭ ጉዳይ ሚኒስትር አቶ ስዩም መስፍን ጉብኝት የተደረገበትም በጠቅላይ ሚኒስትር መለስ ዜናዊ ተመርቆ የተከፈተው የኢትዮጵያ ኤምባሲ እንዲዘጋና ሎንዶን በሚገኘው የኢትዮጵያ ኤምባሲ በኩል የዲፕሎማቲክ ስራዎች እንዲከናወኑ መወሰኑን የውጭ ጉዳይ ሚኒስትር ምንጮቻችንን ጠቅሰን ሰሞኑን መዘገባችን አይዘነጋም። በአማራ ክልል በሰሜን ወሎ አካባቢዎች የተፈጸሙትን ጭፍጨፋዎችና የመብት ጥሰቶች ዝርፊያዎች ሲመራ የነበረው የህዋቱ ጀነራል እንደተመታ እየተነገረ ነው። መከላከያ ማረጋገጫ አልሰጠም። በአማራ ክልል የተለያዩ ሰሜን ወሎ አካባቢዎች ላይ በንጹሃን ላይ ለተደረጉ ጭፍጨፋዎች በዋናነት ተጠያቂ የሆነው አሸባሪውን የህዋት ታጣቂዎች ሲመራ የነበረው ጀነራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ የሚባለው በውጊያ ላይ መቁሰሉ እየተነገረ ነው። መከላከያ ሰራዊት የጀነራሉን መመታት አስመልክቶ የሰጠው መግለጫ የለም። በወረባቦ ግንባር እየተካሄደ ባለው ከሁለት ቀናት በላይ በዘለቀው ውጊያ ላይ ሰራዊቱን ሲመራ የነበረው ይኸው ጀነራል ማምሻውን መቁሰሉን ከአካባቢው የሚወጣው መረጃ ይገልጻል። ከሰሜን ወሎ ወደ ደቡብ ወሎ ለመሻገር በሰሜን ወሎ አዋሳኝ በሆነው የወረባቦ ወረዳ 018 ቀበሌ በሚሌ ወንዝ አጎራባች ጎጥ ላይ የገባው የህወሓት ኃይል በተለያዩ አቅጣጫዎች ከከፈተው ውጊያ ለመሸሽ ያደረገው ሙከራ ዛሬ በተወሰደ የመልሶ ማጥቃት እርምጃ እየተሳካለት እንዳልሆነ፣ ሌላው ቀርቶ የመከላከያ ሰራዊት ተዘናግቶና በወቅቱ እርምጃ ባለመውሰድ የሚሌ ወንዝን ተሻግሮ ከመጡት ኃይል መካከል በትላንትናው ዕለት ማምሻው ላይ በነበረ ውጊያ ሸሽተው ሚሌ ወንዝን ለማቋረጥ የሞከሩ የሞላው የሚሌ ወንዝ ጭምር የወሰዳቸው የህወሓት ታጣቂዎች መኖራቸው ተገልጿል። ውጊያው እየጠነከረ መምጣት በተለይም የመከላከያ ሰራዊት ለፋኖና ሚሊሻ ዛሬም ድረስ ጥይት አለመስጠት በጥያቄ እየተነሳ ሲሆን፣ በሰሜን ወሎ ዞን አዋሳኝ በሆነው ቃል ወረዳ ገርባና ደጋን ወጣቶች ወደ ግንባር በመሄድ ወገኖቻቸው የሚያደርጉትን ተጋድሎ ለማገዝ እንቅስቃሴ ጀምረዋል። ዛሬ ወደ ግንባር የሄዱት ወጣቶች የወረባቦና አካባቢው ወጣቶች ሚሊሻ፣ የአማራ ልዩ ኃይልና መከላከያ የሚያደርጉትን ተጋድሎ በመቀላቀል አስተዋጽኦ ለማድረግ መንቀሳቀሳቸውን የወረባቦ ኮሚኒኬሽን ጨምሮ አስታውቋል። ወጣቶች መስዋዕትነት ለመክፈል እስከ ግንባር ድረስ እየዘለቁ ቢሆንም በቂ መሳሪያና ጥይት አለመኖር ዛሬም ድረስ በጥያቄነት እየተነሳ እንደሚገኝ፣ ከዚህ ቀደም በተደጋጋሚ በሰሜን ወሎ አካባቢዎች በነበረውም ውጊያ ወጣቶች ያላንዳች በቂ መሳሪያና ጥይት መስዋዕትነት እየከፈሉ በመሆኑ መንግስት ጥያቄ ተቀብሎ መፍትሄ እንዲሰጥ በአካባቢው ላሉ የመከላከያ ሰራዊት አዛዦች ጥያቄ የቀረበ ቢሆንም ጥያቄውን መመለስ የሚችሉት እነሱ አለመሆናቸውን የመከላከያ ሰራዊቱ ከፍተኛ አዛዦች በተለይም ጠቅላይ ሚኒስትር አብይ ውሳኔ ካልሰጡ በስተቀር ጥይትም ሆነ መሳሪያ ለፋኖም ሆነ ለሚሊሻ መስጠት አንችልም የሚል ምላሽ እንደተሰጣቸው ገልጸን መዘገባችን ይታወሳል። ህወሓት በወረባቦ የሚያደርገው ውጊያ በዋናነት ኮምቦልቻና ደሴን አልፎ ለመቆጣጠር የሚያደርገው እንቅስቃሴ አካል መሆኑን ትላንት ጠቅሰን መዘገባችን ይታወሳል። ወረባቦ ከሐይቅ 14 ኪሎ ሜትር ርቀት ላይ የሚገኝ ቢሆንም አንዳንድ የህወሓት አፈቀላጤዎች ህወሓት ከወረባቦ አልፎ ሐይቅ ላይ በከባድ መሳሪያ እየደበደበ እንደሆነ አድርገው ሐሰተኛ መረጃ እያሰራጩ እንደሆነ ታውቋል። ሐይቅም ሆነ ደሴ ሌሎችም አካባቢዎች ሰላም መሆናቸውን፣ ነገር ግን በወረባቦ ያለው ውጊያ ተጨማሪ ወገን ኃይልና እርዳታ እንደሚያስፈልገው ከትላንት ጀምሮ ጥያቄ መቅረቡን፣ በተለይም የመከላከያ ሰራዊቱ ዛሬም በከባድ መሳሪያ እርምጃ ሊወስድ እንደሚገባ ጥያቄ መቅረቡ ታውቋል። በዚህ ግንባር ከመከላከያ ሰራዊት ጋር ተፈጥሮ የነበረው አለመግባባት ሙሉ ለሙሉ ተወግዶ በዛሬው ዕለት በነበረው ውጊያ በተለይም መከላከያ በእግረኛው ማድረግ ያለበትን አስተዋጽኦ እያደረገ መሆኑ ተጠቁሟል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህወሓት በአማራ ክልል ውስጥ የእርዳታ መስጫ መጋዘኖችን ዘርፏል መባሉ በእጅጉ እንዳሳዘናቸው አሜሪካዊው ጉምቱም የህዝብ እንደራሴ ተናገሩ። በሲቪል ወገኖች ላይ ቁማር የሚጫወቱ በአስቸኳይ ለተጠያቂነትም ይቅረቡ ሲሉም ጥሪ አቀረቡ። በአሜሪካም የህዝብ ተወካዮች ምክር ቤት ውስጥ የውጭ ጉዳይ ኮሚቴ ከፍተኛ አባል የሆኑትም የኢንዶሃ ግዛትም የሪፐብሊካን ፓርቲ የህዝብ እንደራሴም የሆኑት ሴናተር ጄምስ ሪሴች በወቅታዊ የኢትዮጵያ ጉዳይ የአሜሪካ የዓለም አቀፍ ተራድኦ ድርጅት ዩኤስኤድ የኢትዮጵያ ዋና ኃላፊ የሆኑት ሲያን ጆንስ በኢትዮጵያ ቴሌቪዥን በሰጡት ቃለ ምልልስ ላይ ህወሓትም በአማራ ክልል የሚገኙ የዩኤስኤድ ንብረት የሆኑ መጋዘኖችን መዝረፉን፣ ተሽከርካሪዎችን መስረቁን፣ ንብረቶችን ማውደማቸውን መናገራቸውን የተከታተሉት ሴናተር ጄምስ የህወሓት ታጣቂዎች በኢትዮጵያ ውስጥ የዩኤስኤድ መጋዘኖችን ዘርፈዋል የሚለው ሪፖርት በእጅጉ ስሜቴን ጎትቶታልም ብለዋል። በህዝብ ተወካዮች ምክር ቤት ውስጥ ከፈረንጆቹ 2009 ኤሮፓ አቆጣጠር ጀምሮ የወከላቸው ህዝብና አገራቸውን እያገለገሉ የሚገኙት የ78 ዓመቱ ሴናተር ጄምስ ኢትዮጵያ ተኮር አስተያየታቸውንም ሲቀጥሉ የእርዳታ እንቅስቃሴዎች በተገቢው መንገድ
እንዳይንቀሳቀሱ እንቅፋት የሚፈጥሩ ለተጎዱ ወገኖችም የተላከ የርዳታ አቅርቦትን ለራሳቸው ኢላማ የሚያውሉና የርዳታ አቅርቦትን እንደ ጦር መሳሪያነት የሚጠቀሙና ሰላማዊ ዜጎችን ለችግር የሚያጋልጡ ማንኛውም ወገኖች ተጠያቂዎች ሊሆኑ ይገባሉ ሲሉ በአዲስ አበባ የሚገኘው የአሜሪካ ኤምባሲ በማህበራዊ ትስስሩ ላይ ሆዋትም በአማራ ክልል መጋዘኖችን ዘርፏል ባዶም አስቀርቷል ሲል የዩኤስኤድ ምልከታን ያስተጋባበትን መረጃን ዋቢ በማድረግ ሴናተር ጀምስም ጥሪ አቀርበዋል። በቅርቡ ከሆዋት ጎን ተሰልፈው ሲዋጉ የነበሩና በፌደራል መከላከያ ሰራዊትም የተማረኩ የአሜሪካ ዓለም አቀፍ ተራድኦ ዩኤስኤድ አርማ ያላቸው ጉልበት ሰጪ ምግቦችን ይዘው መገኘታቸው የአሜሪካ አስተዳደር የሆዋት ታጣቂዎችን በእጅ አዙር ያስተጣቀል የሚል ጥርጣሬ በበርካታ ኢትዮጵያውያን ዘንድ በስፋት የተሰማ ቢሆንም የዩኤስኤድ ዳይሬክተሩ ዘገባውን በማስተባበል በጦርነት ወቅት የተለያዩ ክስተቶች ሊከሰቱ ይችላሉ በማለትም ማስተባበላቸው አይዘነጋም። ሆዋት የርዳታ አቅርቦትን ይዘርፋል የሚሉ ዘገባዎች በዓለም አቀፍ ደረጃ ከፍተኛ የመነጋገሪያ ርዕስ የፈጠሩ ሲሆን የታጣቂ ቡድኑ ቃል አቀባይ የሆኑት ጌታቸው ረዳም በበኩላቸው ዝርፊያው የተካሄደው በተወሰኑ ግለሰቦችና በተደራጁ ወገኖች አማካኝነት ነው በማለትም ንብረቴ በሆዋት ታጣቂዎች ተዘርፎብኛል ካለው ከዩኤስኤድ የተቃረነ አስተያየት ለመስጠትም ሞክረዋል። ይበዚህ እንዳለ የአሜሪካ የህዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ ሆዋት በተመለከተ በአማራ ክልል ውስጥ መጋዘኖችና መኪናዎችን ዘርፏል ንብረትም አውድሟል እርምጃውም አሳዝኖኛል ማለቱን ተከትሎ በአሜሪካም የኢትዮጵያ አምባሳደር የሆኑት ፍጹም አረጋም ወዳጆች ትስር ገጻቸው አማካኝነት በሰጡት አስተያየት ኢትዮጵያ በአገር ክህደት በአመጻና በጦርነት ላይ የተሰለፈ ማንኛውም ተጠርጣሪ ወገን ለፍርድ እንዲቀርብ እየጠየቀች ትገኛለች። በአሜሪካም የህዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ በኩልም የወጣው አስተያየት ሆዋት የፈጸማቸው ወንጀሎችን በችልታ ሲከታተለው የነበረው ዓለም ከእንቅልፉ መንቃቱን ያመለክታል ሲሉም አምባሳደር ፍጹም አስተያየታቸውን ሰጥተዋል። ሆዋት በአፋር በራሌ በኩል ለአራተኛ ጊዜ ጥቃት ሰንዝሮ ሽንፈት እንደደረሰበት ተገለጸ። ጦርነቱ ሙሉ ለሙሉ አለመጠናቀቁ ታውቋል። በአፋር ክልል ዞን 4 አስቀድሞ የተቆጣጠራቸው አካባቢዎች ላይ የተለያዩ ግፎችን በመፈጸም በከፍተኛ ደረጃ በርካታ ኃይሉን አጥቶ ከባድ መሳሪያዎቹን አስረክቦ የለቀቀው ሆዋት በተደጋጋሚ በበራሌ በኩል የሚያደርገውን ጥቃት በማጠናከር ዛሬ ለአራተኛ ጊዜ ጥቃት የሰነዘረ ሲሆን ከባድ ሽንፈት እንደተደረሰበትና ከሆዋት ጋር ያለውን ውጊያ በተመለከተ አፋሮች የሚያቀርቡት ጥያቄ እያደገ መምጣቱ ተገልጿል። በዛሬው የበራሌ ውጊያ ከ37 በላይ የሆዋት ታጣቂዎች መደምሰሳቸውን ጦር መሳሪያ መማረኩን የሚጠቅሱት የአካባቢው ምንጮች አፋሮች አስቀድሞ እንዳደረጉት ተቆጣጥሯቸው ከነበሩት ከተሞች ከፍተኛ ውድቀት ደርሶበት የለቀቀው ሆዋት ተመልሶ መጥቶ እስኪያጠቃን ድረስ መጠበቅ የለብንም፣ ጦርነቱ ተመልሶ ወደ ትግራይ መግባት አለበት፣ ከመቀሌ በራሌ ድረስ 115 ኪሎ ሜትር ርቀት ላይ የሚገኝ በመሆኑ እነሱ የመጡ እስኪያጠቁን ድረስ ለምን እንጠብቃለን? መከላከያም ሆነ የአፋር ልዩ ኃይልና ሚሊሻ በጋራ ወደፊት ገፍተን ማጥቃት አለብን የሚለው ጥያቄ ደጋግመው እየጠየቁ ቢሆንም ከመንግስት በኩል ምላሽ አልተሰጣቸውም። በአካባቢው የሚገኘው የመከላከያ ሰራዊት ወደ ትግራይ መከላከያ ሰራዊቱ ገፍቶ መሄድ አይፈቀድም የሚል ክልከላ ሲያደርግ መቆየቱን ጠቅሰዋል። በዛሬው የበራሌ ውጊያ ሽንፈት የደረሰበት ህወሓት ተመልሶ ማጥቃት ለመሰንዘር ሙከራ ከማድረግም በላይ አልፎ አልፎ በአካባቢው የጥይት ተኩስ እስከ ምሽት ድረስ እንደነበር ታውቋል። ህወሓት በዋናነት አፋርን በመቆጣጠር በተለይም ከኢትዮጵያ ጅቡቲ ያለውን መስመር በመዝጋት በማዕከላዊ መንግስቱ ላይ ጫና ለመፍጠርና በቀጥታ ትግራይን ከጅቡቲ ወደብ ጋር በማገናኘት የሚፈልገውን ትጥቅና ስንቅ ለመቆጣጠር ፍላጎት እንዳለው የህወሓትን ጦር በበላይነት ይመራሉ የሚባሉት የቀድሞ ኤታ ማጆር ሽም ሜጀር ጀነራል ጻድቃን ገብረተንሳይ ከዚህ ቀደም መግለጻቸው ይታወሳል። ህወሓት በአፋር በጋሊሶ በንጹሃን ላይ የፈጸመውን ጭፍጨፋ ተከትሎ የአፋር ህዝብ በከፍተኛ ደረጃ ተቆጥቶ በተለያዩ ግንባሮች ከፍተኛ ሽንፈት እያደረሰበት ሲሆን ጦርነቱ ተመልሶ ትግራይ መግባት አለበት፣ የመጡ እስኪያጠቁን ድረስ መጠበቅ የለብንም በሚል በአፋሮች በኩል እየቀረበ ያለው ጥያቄ እያደገ መሄዱን አስቀድሞ መረጃዎቻችን ጠቅሰን መዘገባችን ይታወሳል። ዛሬም ይህ ጥያቄ ተጠናክሮ የቀጠለ ቢሆንም የመከላከያ ሰራዊቱ አዛዦች የመንግስት የፖለቲካ ውሳኔ በመሆኑ ወደ ትግራይ ዘልቀን አንገባም በማለት ማከላከላቸው ታውቋል። በተያዘ ዜና ህወሓት በዚሁ አካባቢ የዳሎን የማዕድን ስፍራ ለመቆጣጠር በከባድ መሳሪያ የአስፓልት መንገድ ለመቁረጥ ያደረገው እንቅስቃሴ እንዳልተሳካ ተገልጿል። ማዕድናት ወዳላሉበት ወደ ዳሎን ለመገስከስ በራሌን ለመቆጣጠር የአስፓልት መንገዱን አስቀድሞ ለመቁረጥ በተደጋጋሚ ከባድ መሳሪያ ቢተኩስም የአፋር ጀግኖች በተለያዩ አቅጣጫዎች ከፍተኛ መስዋዕትነት እየከፈሉ እየመከቱት መሆኑ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያ በተለያዩ ሀገራት የሚገኙ ኤምባሲዎቿና ቆንስላዎቿን በግማሽ መቀነሷን ተከትሎ በርካታ ዲፕሎማቶች ጥሪውን ተቀብለው ወደ አገር ቤት ቢመለሱም አንዳንዶቹ ጥገኝነት መጠየቃቸው የውጭ ጉዳይ ሚኒስትር አመነ የዲፕሎማቶቹ ውሳኔ አሳፋሪ ነው ሲል እርምጃቸውን አጣጣለው። ኢትዮጵያ
የጋና ባህላዊ መድኃኒቶችን ወደ አገር ቤት እንዲገቡ ጥረት እያደረገች መሆኑ ተገለጸ። ወቅታዊ ጉዳይ ዛሬ አዲስ አበባ ላይ ጋዜጣዊ መግለጫ እየሰጡትም በኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ አንዳንዶች አገልግሎታቸው ጊዜን ጨርሰው ሙሉ በሙሉ ወደ አገራቸው ይመለሳሉ፣ አንዳንድ አገልግሎታቸውን ሳይፈጽሙ በነበሩበት አገር ሊቀሩ ይችላሉ ያሉት ዲና ሙፍቲ ይህን አይነቱ ወጥቶ የመቅረት ውሳኔ ለውጭ ጉዳይ ሚኒስትር አዲስ ያለ መሆኑን አውስተው መቅረታቸውን ትክክል አይደለም ለማለት ፈልጌ ባይሆንም ነገር ግን በአገር ቤት ውስጥ ካለው አጀንዳ ከህዝቡና በአገር ውስጥ ካለው ብሔራዊ ጉዳይ ጋር በተያያዘ የነዚህ ዲፕሎማቶች እንደወጡ መቅረትም ወይም መክዳትም አሳፋሪ ነው። የሰጣቸውን ግዴታም ጥሎ የሚኮበልል ዲፕሎማትም አያስከብርም፣ አስነዋሪ እርምጃ ነው ብለውታል። ስንት ዲፕሎማቶች ወደ ውጪ አገር ሄደው ተመለሱ፣ ስንቶች ውስጥ እንደወጡ ቀሩ የሚለውን ጥያቄን በተመለከተም አምባሳደር ዲና ሙፍቲ ለጊዜው የተሟላ መረጃ እንደሌላቸው የገለጹት ሲሆን ኤምባሲዎችና ቆንጽላዎች ተዘጉ ማለትም ከአገራቱ ጋር የሚኖረው የዲፕሎማሲ ግንኙነት ይቋረጣል ማለት እንዳልሆነም አጽንኦትም በመስጠትም ተናግረዋል። የኢትዮጵያ ዲፕሎማቶችን ኮበለሉ በተመለከተ በአሜሪካ በአውሮፓ ህብረትና ራስዋን ከህብረቱ በቅርቡ ባገለለችው እንግሊዝ የሚገኙ የኢትዮጵያ ዲፕሎማቶች ጊዜያቸውን ጨርሰው ወይም በኤምባሲዎቻቸው ወይም በቆንጽላዎቻቸው መታጠፍ ምክንያትም አንዳንዶቹ ወደ አገር ቤትም አይመለሱም የሚል መረጃን ከውጭ ጉዳይ ሚኒስቴር የቅርብ ምንጮቻችን አካባቢ በማጣቀስ ከቀናት በፊት መዘገባችን አይዘነጋም። ከዚሁ ከዲፕሎማቲክ ንክ ዜና ጋር በተያያዘ ጋና የባህላዊ መድኃኒቶቿን ወደ ኢትዮጵያ ገበያ እንድታቀርብ አክራም የሚገኙትም የኢትዮጵያ አምባሳደር ሀድራ አበራም መማጸናቸውን የጋና መገናኛ ብዙሃናትም ገልጸዋል። እንደ አምባሳደር ሀድራ ገለጻ ከሆነ የሰውነት በሽታዎችን የመቋቋምና ጸረ ተዋሲያን ባህሪ ያለው ትሮኒታም 74 ወይም T74 የተሰኘ ባህላዊ መድኃኒት ፍቱን መሆኑን በማረጋገጣቸው ከ100 ሚሊዮን በላይ ህዝብ ባላትና 80% ለባህላዊ መድኃኒት በሚያደላ የኢትዮጵያ ህዝብ ውስጥ የጋናው ባህላዊ መድኃኒት በገበያ ውስጥ ለመግባትም ከፍተኛ እድል አለው ማለታቸውና በሁለቱ አገራት መካከልም ዲፕሎማሲያዊ ግንኙነት እንዲጎለብትም እንደሚጥሩ ጋና ማማ የተሰኘው ድህረ ገጽ ዘግቧል። የአማራና የቅማንት ህዝብን ለመከፋፈል የሚንቀሳቀሱ ኃይሎችን ህዝቡ ሊታገላቸው ይገባል ሲሉ አፈ ጉባኤ አደም ፋራህ ገለጹ። የህወሓት የሽብር ቡድን ወረራን ጥቃት ኢትዮጵያን ለህልውና ዘመቻው ከዳር እስከ ዳር በጋራ እንዲነሱ ያደረገና በጦርነቱ ብዙ ድሎች እየተመዘገበ ቢገኝም የቅማንትና የአማራ ህዝቦችን አብሮነትና አንድነት ሴቶች በመናድ የሽብር ቡድኑ ከፋፋይ ተልዕኮ አስፈጻሚ በመሆን የሚንቀሳቀሱ ኃይሎችን ህዝቡ በጋራ ሊታገላቸው እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ ዛሬ በጎንደር በተደረገ ህዝባዊ ስብሰባ ላይ ተገኝተው ገለጹ። የአማራና የቅማንት ህዝቦች ዘመናትን ያስቆጠረ ወንድማማችነት በጽንፈኞችና በጸረ ኢትዮጵያ ኃይሎች አይበረዝም በሚል መሪ ሀሳብ ዛሬ በጎንደር ከተማ በተደረገው ህዝባዊ ውይይት መድረክ ላይ የተገኙት አፈ ጉባኤ አደም ፋራ ቡድኑ ባለፉት 27 ዓመታት ኢትዮጵያንን ለመለያየትና ለመከፋፈል የሸረበው ሴራ በህልውና ዘመቻው ሊከሽፍ መቻሉን ገልጸዋል። የሽብር ቡድኑ እኩይ ዓላማ የተረዱ ኢትዮጵያን ከጫፍ እስከ ጫፍ በስፋት በመንቀሳቀስ በአንድነት በመቆም ኢትዮጵያን ለማፍረስ የመጣውን ኃይል በጋራ መክተው በመመለስ አኩሪ ጀግንነት እየፈጸሙ ነው ሲሉ ተናግረዋል። ጎንደርና አካባቢው ህዝብም በግንባር ለተሰለፈው ሀገር መከላከያ ሰራዊትና ሌሎችም የጸጥታ ኃይሎች ደጀነቱን ከማረጋገጥ ባለፈ ዘምቶ በመፋለም ያሳየው ጀግንነት ታላቅ ክብር የሚሰጠው ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤው ተናግረዋል። በጦርነቱ ከሚገኙት ድሎች ጎን ለጎን ቀሪ ስራዎችን በማከናወን የሽብር ቡድኑ ወረራዎችን አካባቢዎችን ነጻ በማድረግ መጠነ ሰፊ ስራ እየተከናወነ ይገኛል ያሉት አፈ ጉባኤው የቅማንትና አማራ ህዝቦችን አብሮነትና አንድነት እሴቶችን ለማጠናከር መንግስት ከሀገር ሽማግሌዎችና ሃይማኖት አባቶች ጋር በመሆን የጀመረውን የሰላም ጥረት አጠናክሮ እንደሚቀጥል ገልጸዋል። በመድረኩ የተሳተፉ የሀገር ሽማግሌዎች የሰላም ጥረቶች ሪፖርት ያቀረቡት አቶ አራጋው ገበየው የቅማንት ህዝቦች ከአማራ ወገናቸው ጎን በመቆም በህልውና ዘመቻው በጋራ ለመዋደቅ ዝግጁነታቸውን በተግባር ማረጋገጣቸውን ገልጸዋል። የቅማንት ህዝብ የሰላም አየር የናፈቀው ነገር ግን ራሳቸውን ነጻ ያላወጡ ነጻ እናወጣለን በሚል የህወሓት ተላላኪ በመሆን ህዝቡን የሚያሰቃዩ ኃይሎች ህዝቡ በጋራ መታገል ይኖርበታል ሲሉ በዚህ ወቅት አመልክተዋል። ይህ በእንዲህ እንዳለ ትላንትና ከአቃቤ ህግ የወጣ መረጃን መሰረት በማድረግ ህወሓት የአማራ ህዝብ ላይ የሚያደርገውን ወረራ ለማጠናከር ከ92 ሚሊዮን ብር በላይ ጥሬ ገንዘብ አመታዊ በጀት በመመደብ 605 ክላሽንኮፖችን፣ 40 የቡድን መሳሪያዎችን፣ 5272 ቦምቦችና ሌሎች በርካታ የጦር መሳሪያዎችን አስታጥቆ በቅማንት ስም ለሚንቀሳቀሰው ኮሚቴና ለቅማንት ዴሞክራሲያዊ ፓርቲ በሚል ለሚንቀሳቀሱት ግለሰቦች መስጠቱን የሚያሳይ መረጃ መገኘቱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ታዋቂው ጋዜጠኛ፣ ደራሲ፣ ጸሐፊ ተውኔት ቀለመ ገብሬ በአዲስ አበባ ውስጥ በድንገት ማረፉ ተሰማ። የኢትዮጵያ ነጻ ፕሬስ አባላትም በዘመነ ህወሓት ኢህአዴግ ዘመን ከአገዛዙ ጋር ጉሮሮ ለጉሮሮ በመያያዝ ህዝቡ የማወቅ መብቱ እንዲከበርለት ብርቱ ጥረት በሚያደርጉበት ወቅት ከነጻ ፕሬስ ውጤቶች መካከል አንዷ የነበረችው በአገዛዙ እንድትዘጋ የተደረገችው በጋዜጠኛ የሰብአዊ መብት ተሟጋቹና የወቅቱ የባልደራስ ለእውነተኛ ዲሞክራሲ ባልደራስ ፓርቲ ሊቀመንበር እስክንድር ነጋና በባለቤት
ሀገሪቱ ሰርካለም ፋሲል የህትመት ድርጅት ውስጥ ይታተም በነበረው ምኒልክ ጋዜጣና መጽሔት ላይ ይሰራ የነበረው ጋዜጠኛ ደራሲና ጸሐፊ ተውኔት ቀለመ ገብሬ አዲስ አበባ ውስጥ በሚገኘው መኖሪያ ቤት ውስጥ በድንገት ማረፉን የሀዱ ራዲዮ ስራ አስኪያጅ ጋዜጠኛ ጥበቡ በለጠ ካሰራጨው የሀዘን መግለጫም ለማውቅም ተችሏል። ጋዜጠኛና ደራሲ ቀለመ ገብሬ በኢትዮጵያ ብሔራዊ ራዲዮ ጣቢያም በቅዳሜ መዝናኛ ፕሮግራም ላይ በተለያዩ ርዕሰ ጉዳዮች ላይ 21 የተለያዩ የድራማ ጭውውቶችን ያቀረበ ሲሆን በተለይ ደግሞ ቡድ ፕሮግራም ሽሽት በሚል ርዕስም ለ52 ተከታታይ ሳምንታት የቆየ የራዲዮ ተወዳጅ ፕሮግራም አቅርቦም ከዚህም በተጨማሪ በሸገር ራዲዮ ጣቢያም እሁድ እንደገና በሚል ርዕስ በታዋቂውና አንጋፋው ጋዜጠኛ ታደሰ ሙሉነ ፕሮግራም ላይ ይቀርብ በነበረው የሁለት ሰዓትም ዝግጅት ላይ በተለያዩ ማህበራዊና ወቅታዊ ጉዳዮች ላይ ከ10 በላይ የተለያዩ የራዲዮ ድራማዎችን ጽፎ ማቅረቡ ታውቋል። በአዲስ አበባ ከተማ በ1945 ዓመተ ምህረት የተወለደው አንጋፋው ጋዜጠኛ ቀለመ ገብሬ በ2009 ዓመተ ምህረትም ወፈፌው መካሻ የተሰኘ ተወዳጅ የልብ ወለድ መጽሐፍ በመጻፍ ለአንባቢዎችም ያቀረበ ሲሆን በማህበራዊ ኑሮ ከሙያ አጋሮቹ ጋር በመግባባት ሁለገብ ጋዜጠኛና የጥበብ ሰው መሆኑን የቅርብ ጓደኞቹ ይመሰክሩለታል። የታዋቂው ጋዜጠኛና ደራሲ ቀለመ ገብሬ የቀብር ስነ ስርዓትም በነገው ዕለት በአዲስ አበባ ከተማ በመትገኘው ሰዓሊተ ምህረት የኢትዮጵያ ኦርቶዶክስ ቤተክርስቲያን ይፈጸማል ተብሎ ይጠበቃል። የሕብር ራዲዮ ዝግጅት ክፍል በዚህ አጋጣሚ በሙያ አጋራችን በቀለመ ገብሬ ድንገተኛ ማረፍ የተሰማውን ጥልቅ ሐዘን በመግለጽ ፈጣሪ ነፍሱን በአጸደ ገነት ያኖራት ዘንድ ለቤተሰቦቹ ለጓደኞቹና ለአድናቂዎቹ መጽናናትን ይሰጣቸው ዘንድ ይመኛል። የደባርቅ ከተማ ባለስልጣናት መንግስት በተለይም መከላከያ ሰራዊቱ በከባድ መሳሪያ ኃላፊነቱ እንዲወጣ ጥያቄ ማቅረባቸው ታወቀ። በሰሜን ጎንደር የደባርቅ ከተማ አስተዳደሮች ከባድ መሳሪያ ታጥቆ ህዝብ ላይ ጥቃት ለማድረስ የሚንቀሳቀሰውን የአሸባሪ ህወሓት ኃይል ህዝቡ ባለው መሳሪያ ለመታገል መቁረጡን በማታወስ መከላከያ ሰራዊቱ አየር ኃይሉን ጨምሮ ከባድ መሳሪያ በተመለከተ ኃላፊነቱን ሊወጣ ይገባል፣ አስቀድሞ እርምጃ መውሰድ ባለበት ሰዓት እርምጃ እንዲወስድ ሲሉ በአካባቢው ላሉ የመከላከያ ሰራዊት አዛዦች ጠንከር ያለ ጥያቄ ማቅረባቸውን ከስፍራው የሚወጡ መረጃዎች ይገልጻሉ። አየር ኃይሉን ጨምሮ በቂ መረጃ እየተሰጠ ፈጥኖ እርምጃ አለመውሰድ ህዝብ ላይ እና ከተማ ላይ ዋጋ ከማስከፈሉ በፊት መከላከያ ሰራዊት ይህንን ሁኔታ ማረም አለበት፣ ኃላፊነቱን መወጣት አለበት፣ ከባድ መሳሪያን በተመለከተ ፈጣን እርምጃ መውሰድ አለባችሁ፣ ህዝብ ከባድ መሳሪያ ጠላት ተኮሰ ብሎ ከተማውን ለቆ አይሄድም፣ አንድም ሰው ከዚህ ከተማ ውስጥ ላለመውጣት ተማምሏል፣ መስዋዕትነት ለመክፈል የተዘጋጀ ህዝብ ላይ ከባድ መሳሪያዎችን ይዞ የሚንቀሳቀሰው ጠላት ላይ እርምጃ የመውሰድ ግዴታ የመንግስት የመከላከያ ሰራዊቱ መሆኑን በአጽንኦት መናገራቸውን ከአካባቢው አዛዦች የወጣው መረጃ ይገልጻል። የመከላከያ ውሳኔ ላይ መዘግየት መመሪያና ትዕዛዝ እየጠበቅን የሚሉ ምክንያቶች ህዝብን ለመጨፍጨፍ፣ ሴቶችና ህጻናትን ለመድፈር፣ ለመዝረፍና ለማዋረድ ብሎ አገር ለማፍረስ የመጣን አሸባሪ ኃይል ለመዋጋት ቁርጥ ያለው ያለ መንግስት ተጨማሪ ትዕዛዝ የሚጠብቅበት ምክንያት የለም የሚል ጠንከር ያለ አስተያየትና ጥያቄ ማቅረባቸው ተመልክቷል። በአካባቢው የሚገኙ የመከላከያ አዛዦች ጉዳዩን ለበላይ አለቆቻችን እናሳውቃለን፣ ምናልባት በክልሉ አማካኝነት ጥያቄያችሁን አቅርቡ የሚለው አስተያየታቸው ውድቅ መደረጉን የሚጠቅሱት እነዚሁ ምንጮች የመከላከያ አዛዦቹም ለኮማንድ ፖስት የህዝቡና የአመራሩን ጥያቄ እናቀርባለን ሲሉ ሁኔታውን ለማለዘብ መሞከራቸው ታውቋል። የመንግስትን ጥሪ ተቀብሎ ህዝብና ሀገርን ከጥቃት ለመታገል ግንባር ለተሰለፈ ፋኖና ሚሊሻም ጭምር መከላከያ ሰራዊቱ ጥይት ሊያቀርብ ይገባል፣ ህዝቡ ለህይወቱ ሳይሳሳይ መስዋዕትነት ለመክፈል የመጣበትን ጠላት ለመመከት እየተዋደቀ በሚገኝበት በዚህ ወቅት ማርኮ የሚታጠቀው አንድ ነገር ሆኖ በተለይም ከጠላት ጋር በሚደረገው ግብግብ የጠላት ኃይል በብዛት ለወረራና ለማዋረድ የሚንቀሳቀስ መሆኑን በማወቅ በቂ ጥይት ሊሰጠው ይገባል የሚል ጥያቄ ማቅረባቸው ታውቋል። የጥይቱን ጥያቄ እኛ በዚህ ደረጃ መመለስ አንችልም፣ ለበላይ አለቆቻችን እናሳውቃለን፣ መወሰድ ያለባቸው እርምጃዎች በመከላከያ ሰራዊት በኩል እንዲወሰዱ እየሰራን ነው የሚል ምላሽ መስጠታቸውም ታውቋል። ይህም እንዲህ እንዳለ ከመከላከያ ሰራዊቱ ጎን የተሰለፈው የአማራ ልዩ ኃይል ሚሊሻና ፋኖ በተለይም የፋኖ አባላት አንዳንዶች መሳሪያ ያላዙ ጅምር በፈራድና በገጀራ እስከ ግንባር ድረስ ተሰልፈው የወራሪውን የህወሓት የሽብር ኃይል አርፒጂና በርካታ የቡድንና ቀላል መሳሪያዎችን ጭምር እስከ መማረክ መድረሳቸውን ከአካባቢው ማምሻውን የሚወጣው መረጃ ይገልጻል። የመከላከያ ሰራዊቱ ከአካባቢው ህዝብ የቀረበውን ጥያቄ በተመለከተ የሰጠው ምላሽ ማወቅ አልተቻለም። በሰሜን ወሎም ተመሳሳይ ጥያቄዎችና ቅሬታዎች ሲቀርቡ መቆየታቸው ይታወሳል። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር
ዛሬ የልማት ባንክ 27 ሚሊዮን ብር ለህልውና ዘመቻ የሚውል ድጋፍ ባደረገበት ወቅት እንደተናገሩት የህዋት የሽብር ቡድን በአምስት ግንባሮች ጦርነት መክፈቱና ከሰማይ በታች ሁሉንም አይነት ግፎችን በህዝቡ ላይ መፈጸሙን ገልጸዋል። በአሁን ወቅት የሽብር ቡድኑ የቅማንት ጽንፈኛ ቡድን ጋር በመተባበር በመተማ የከፈተውን ግንባር ጨምሮ በአምስት ግንባሮች ጦርነት ቢከፍትም ህዝቡ ለህልውና የሚያደርገውን ትግል አጠናክሮ መቀጠሉን ገልጸዋል። የሽብር ቡድኑን ወረራ ለመመከት ሁሉም አቅሙ የፈቀደውን ድጋፍ ማድረግ ይጠበቅበታል ሲሉ ጥሪ አቅርበዋል። የሕብር ሬዲዮ ተመረጃ ምንጭ ነው። የፌደራል ፖሊስ አንጋፋው ጋዜጠኛና ደራሲ ታዲዮስ ታንቱን ያላሰርኩም ሲል ዛሬ ለፍርድ ቤት ምላሽ ሰጠ። በአዲስ አበባ የሚገኘው ገላን ፖሊስ ጣቢያ የኦሮሚያ ፖሊስ እንጂ ፍርድ ቤት አያዘኝም ማለቱ ታውቋል። የ80 ዓመቱን አንጋፋ ጋዜጠኛና ደራሲ አቶ ታዲዮስ ታንቱን አስሮ ዛሬም ከሁለት ወር በላይ ፍርድ ቤት ያላቀረበው የፌደራል ፖሊስ በፍርድ ቤት አካልን ነጻ ማውጣት ክስ መቅረቡን መሰረት አድርጎ ዛሬ ለመጀመሪያ ጊዜ ፍርድ ቤት ቀርቦ ምላሽ የሰጠ ሲሆን እኔ ከቤታቸው አፍኜ ወስጄ ያላሰርኩም፣ ታስረው የሚገኙት ገላን ፖሊስ ጣቢያ ነው፣ ፖሊስ ጣቢያውን ጠይቁ ሲል ለፍርድ ቤት ዛሬ ምላሽ ማግኘቱን ጉዳያቸውን ከሚከታተሉ ወገኖች የደረሰን መረጃ ይገልጻል። የፌደራል ፖሊስ በዛሬው ዕለት ፍርድ ቤት ቀርቦ እንደገለጸው ከመኖሪያ ቤታቸው በሌሊት ታፍነው ተወስደው በአዋሽ አርባ በኦሮሚያ ፖሊስ አማካኝነት ታስረው ወደ አዲስ አበባ ገላን ፖሊስ ጣቢያ ከተዛወሩም በኋላ ዛሬም ድረስ ፍርድ ቤት ያልቀረቡት አቶ ታዲዮስ ታንቱ በጠበቃ አማካኝነት አካልን ነጻ ማውጣት ለፍርድ ቤት ክስ የቀረበ ሲሆን ለክሱ ምላሽ ለመስጠት ፍርድ ቤት የተገኘው የፌደራል ፖሊስ ተወካይ ከቤታቸው ወስዶ እንዳላሰራቸው ታስረው የሚገኙበት ገላን ፖሊስ ጣቢያን ፍርድ ቤቱ እንዲጠይቅ ገልጿል። የፌደራል ፖሊስን ምላሽ የሰማው ፍርድ ቤትም በአቶ ታዲዮስ ታንቱ ጉዳይ ላይ የገላን ፖሊስ ጣቢያ ለነገ ነሐሴ 28 2013 ዓ.ም በ8 ሰዓት ቀርቦ እንዲያስረዳ መጥሪያ እንዲደርሰው ውሳኔ የሰጠ ቢሆንም በአዲስ አበባ ውስጥ የሚገኘው ገላን ፖሊስ ጣቢያ የኦሮሚያ ፖሊስ አዛዥ እንጂ ፍርድ ቤት አያዘኝም በማለት መጥሪያውን ለማድረስ ለሄዱ አልቀበልም ማለቱን ጉዳዩን ከሚከታተሉ ወገኖች መረዳት ችሏል። አንጋፋው ጋዜጠኛና ደራሲ አቶ ታዲዮስ ታንቱ መከላከያ ሰራዊቱ ከትግራይ የወጣበትና መንግስት ትግራይ ገበሬዎች እንዲያርሱ የጽሞና ጊዜ ለመስጠት ተብሎ በጠቅላይ ሚኒስትር አብይ አህመድ የተሰጠውን ውሳኔ በመተቸት ጠቅላይ ሚኒስትሩ በአገር ላይ አደጋ የሚደቅን ውሳኔ በመወሰናቸው በመውቀስ ያላቸውን አማራጭ ማስቀመጣቸውን ተከትሎ ሰኔ 25 2013 ዓ.ም ያለ ፍርድ ቤት ትዕዛዝ ከተኙበት ከቤታቸው ታፍነው መወሰዳቸውና ለቀናት የደረሱበት እንዳልታወቀ ዘግይተው በአዋሽ መገኘታቸውና ከአንድ ወር እስር በኋላ ወደ ገላን ፖሊስ ጣቢያ የተዛወሩ ቢሆንም የአገሪቱ ሕግ በሚያዘው በ48 ሰዓት ውስጥ ፍርድ ቤት ሳይቀርቡ ዛሬም ድረስ በእስር ላይ እንደሚገኙ ይታወቃል። ይህ በእንዲህ እንዳለ የእነ እስክንድርን ጉዳይ ሲከታተል የነበረው ጋዜጠኛ ጌጥዬ ያለው ፍርድ ቤት ደፍረሃል በሚል ችሎቱ 4 ወር እስራት የፈረደበት ሲሆን በዚህ ጉዳይ ላይ ጠበቆቹ ያቀረቡትን ይግባኝ መሰረት አድርጎ ለጠቅላይ ፍርድ ቤት ጥያቄ የቀረበ ሲሆን ጠቅላይ ፍርድ ቤቱ በጉዳዩ ላይ የእስር ትዕዛዙን እንዲያግድ የቀረበለትን ጥያቄ ውሳኔ ለመስጠት ለነገ ቀጠሮ ሰጥቷል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በነገ ዕለት የኢትዮጵያና የጋና ብሔራዊ የእግር ኳስ ቡድኖች ለዓለም እግር ኳስ ውድድር ማጣሪያ በጋና ውስጥ በሚያደርጉት ግጥሚያ ዙሪያ የተመልካቾች ቁጥር ውስን እንዲሆን ተገለጸ። በምድብ ጂ የሚገኘው የኢትዮጵያ የዋሊያ ብሔራዊ ቡድን ነገ ከጋናው ጥቁር ኮከቦች ጋር በሚያደርጉት ግጥሚያ ላይ የሚታደሙት ተመልካቾች ከኮቪድ-19 ወረርሽኝ ጥንቃቄ ጋር በተያያዘ ስታዲየሞች በማጣሪያ ግጥሚያቸው ላይ 25 ከመቶ በታች በተመልካቾች መሞላት አለባቸው ቢባልም የአፍሪካ እግር ኳስ ፌዴሬሽን ካፍ ባወጣው ትዕዛዝ በነገ ገለት በሚደረገው የኢትዮጵያ ብሔራዊ የእግር ኳስ ቡድንና የጋና ብሔራዊ ቡድን ለ2022 የአውሮፓ ቁጥጥር የኳታር የዓለም እግር ኳስ ውድድር ለሚያደርጉት ፍልሚያም እንደ 12ኛ ተጫዋች ሆነው ጨዋታውን ሞቅ ደመቅ የሚያደርጉት ተመልካቾች ቁጥራቸው ከ2250 መብለጥ የለበትም ሲል ካፍ አስታውቋል። እንደ ካፍ መግለጫም ይህንን የተመልካቾች ቁጥር ውስንነትን በማጣቀስም ከተጠቀሰው የተመልካቾች ቁጥር የበለጠ ተመልካቾችን ያስተናገደ ማንም አካል የሥነ ሥርዓት እርምጃ ይወሰድበታል ሲል ከወዲሁም አስጠንቅቋል። ይኸው የካፍ ደብዳቤ በስተመጨረሻም የጋና ዜጎችና ባለስልጣናት ሕግን ከጣሱ ከካፍና ከዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ ማዕቀብ ሊጣልባቸው ስለሚችል ቅድመ ጥንቃቄ ሊያደርጉ ይገባል ሲል ምክር አዘል ማስጠንቀቂያውንም ሰጥቷል። በነገ አርብ በጋና የሰዓት አቆጣጠር ከምሽቱ 7 ሰዓት በኢትዮጵያ ከምሽቱ 1 ሰዓት ይጀመራል ተብሎ በሚጠበቀው የኢትዮጵያ ብሔራዊ የእግር ኳስ ቡድንና የጋና ብሔራዊ ቡድን በሚያደርጉት ግጥሚያ ላይ ደጋፊዎችን በተመለከተም ሁለቱ ቡድኖች ልምምድ በማድረግ ላይ ሲሆኑ ከኮቪድ ጥንቃቄ ጋር በተያያዘ ጋዜጠኞች 15 ደቂቃ ብቻም ቅኝት አድርገው ከልምምድ ስፍራም እንዲወጡ የተወሰነ ሲሆን
ሲሆን የቡርኖቹ ተወካዮች ወይም አሰልጣኞች ጋዜጣዊ መግለጫም ይሰጣሉም ተብሎ ይተበቃል። የህዋት የሽብር ቡድን በፈጸመው የእብሪት ወረራ ሳቢያ በርካታ የትግራይ ወጣቶች እየረገፉ መሆኑ ተገለጸ። በግንባር የሚገኘው አክቲቪስት በጦርነቱ ማዘኑን እየገለጸ ነው። አሸባሪው የህዋት ኃይል በእብሪት ያማራ ህዝብን አዋርዳለው ሂሳብ አወራርዳለው ብሎ የከፈተውን ጦርነት ያለ ምርጫችን የህልውና ጉዳይ ሆኖ ብንሳተፍም በርካታ የትግራይ ወጣቶችን አሰልፎ እያረገፈ መሆኑ ያሳዝናል በማለት በግንባር የሚገኘው አክቲቪስት የጦርነቱን ውሎ በተመለከተ ዛሬ ይፋ አደረገ። የትነግ ጁንታ ያለ የሌለ ኃይሉን አሰባስቦ በደባርቅ ጫንቃ በወቅንና ጭና በኩል ቆርጦ ለመግባት ቢሞክርም በወገን ጦር ለእግራችን ጫማ መቀመጫ እስክናጣ ድረስ እንደ ቅጠል ሲረግፍ ውሏል በማለት የጦርነቱን ውሎ የጠቀሰው አክቲቪስት ቶማስ ጃጃው የሰው ልጅ ህይወት እንዲህ እንደዋዛ ረግፎ ለሰማይ አሞራዎች ሲሳይ ለዱር አራዊቶች ቀለብ ሲሆን ማየት ቢያሳዝንም በነገሮች ተገደል ህልውናችንን ለማስጠበቅ ነጻነታችንን ለማስከበር የገባንበት ጦርነት ነውና ያጨድን ከመከመር ከማሸነፍ ውጭ ሌላ አማራጭ የለንምና ታሪክ እስክናደርገው ድረስ አጠናክረን እንቀጥላለን በማለት በጦርነቱ የታዘበውን ጽፏል። እኛ ወደ ጦርነት የገባነው በነገሮች ተገደን የህልውና ጉዳይ ስለሆነብን ነው። ህልውናችንን ለማስጠበቅ ነጻነታችንን ለማስከበር ጠላትን ለመደምሰስ ብቻ ሳይሆን በክብር መስዋዕትነት ለመክፈር ጭምር በቁጣኝነት እንታገላለን በማለት በግንባር ያለውን ሁኔታ በተጨመረ ጠቅሷል። የተዋደቅነው በማይጠብሪ ግንባር ሰርጎ የገባው ጠላት እያጨቀየ ነው እንገኛለን ያለው አክቲቪስቱ በቆላ ወገራ የደባርቅ ህዝብ እስካሁን በጽናት ቆሞ እያሳየ ስለሚገኘው ሁለንተናዊ የጀግንነት አኩሪ ተጋድሎ አለማድነቅ አይቻልም ኮራሁባችሁ በማለት በተባበረ ክንዳችን ትነግና ግብረ አበሮቿን ታሪክ እናደርጋቸዋለን በማለት በግንባር ተገኝቶ ሁኔታውን ገልጿል። አክቲቪስቱ ከዚህ ቀደምም ህወሓት መከላከያ ሰራዊቱ ላይ ጥቃት ፈጽሞ በዳንሻ በኩል አማራ ክልል ላይ ወረራ በማድረግና ሮኬት በጎንደርና ባህር ዳር ላይ መተኮሱን ተከትሎ በህግ ማስከበር ዘመቻው እስከ ግንባር ተሰልፎ አስተዋጽኦ ሲያደርግ እንደነበር ይታወቃል። ይህ በእንዲህ እንዳለ ዛሬ በነበረው ውጊያ በከፍተኛ ደረጃ በሽብር ቡድኑ አባላት ላይ የበላይነት የተቀዳጀው የፋኖ የአማራ ልዩ ኃይልና መከላከያ ሰራዊት አባላት በጋራ ከድል በኋላ ግንባር ላይ እስከ መጨፈር ደርሰዋል። ህወሓት በማይጠብሪ ግንባር ከፍተኛ ውጊያ ለማድረግ ተደጋጋሚ ዝግጅት ሲያደርግ እንደነበር ባለፉት ቀናት ያደረገውን ውጊያ ከመክፈቱ በፊት አስቀድሞ መረጃ ለመከላከያ ሰራዊቱና በየደረጃው ላሉ የጦር አመራሮች መድረሱን ጠቅሰን መዘገባችን ይታወሳል። በተያያዘ ዜና በአንዳንድ የጦርነት ግንባሮች ላይ ህወሓት በተቻለው መጠን አስክሬኖችን መቅበር ወይም ይዞ መሸሽ አማራጭ አድርጎ ሲጠቀም የነበረ ቢሆንም በአሁኑ ወቅት ግን አስክሬኖቹን መቅበር ባለመቻሉ በጦርነት በሚካሄድባቸው ግንባሮች ሁሉ የአካባቢው ሽታ የሚያውቅ ሁኔታ እየተፈጠረ በመሆኑ አልፎ አልፎ በምርኮኞች አማካኝነት አስክሬኖቹ እንዲቀበሩ መደረጉ ታውቋል። የህወሓት አመራሮች የከፈልነውን ሁሉ ከፍለን የምንፈልገውን እናገኛለን በማለት ውሳኔ ላይ መድረሳቸውን አስቀድሞ ማስታወቃቸው ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የመከላከያ ሰራዊቱ በትግራይ በነበረበት ወቅት ከህወሓት ጋር ግንኙነት እንዳለው ተጠርጥሮ ታስሮ የተለቀቀው ድምፃዊ አብርሃም ገብረመድህን ከበረሃ ፎቶግራፍ ላከ። የትግራይ ተወላጇ ጋዜጠኛ ወቀሳ አቅርባበታለች። የመከላከያ ሰራዊቱ በትግራይ ያለ ከወራት በፊት ከህወሓት ጋር ባለው ግንኙነት ተጠርጥሮ በቁጥጥር ስር ከዋለ በኋላ በትግራይ ጊዜያዊ አስተዳደር ጣልቃ ገብነትና ጥያቄ መሰረት ከእስር የተለቀቀው ድምፃዊ አብርሃም ገብረመድህን የመከላከያ ሰራዊቱ ከትግራይ ከወጣ በኋላ ሙሉ ለሙሉ ከህወሓት ጋር በረሃ ላይ በመንቀሳቀስ የሚገኝ ሲሆን አስቀድሞም በረሃ ደርሶ መምጣቱ በመረጃ በመረጋገጡ በመከላከያ እስር ላይ እንደነበር የሚጠቅሱ ወገኖች ዛሬ በማህበራዊ ሚዲያ የለቀቀው የበረሃ ፎቶግራፍ መነጋገሪያ ሆኗል። የትግራይ ተወላጅ የሆነችው የእርዳታ አስተባባሪና ጋዜጠኛ ፍሬወይኒ ገብረ ጻዲቅ በአርቲስቱ ድርጊት ማፈሯን ጠቅሳለች። ከወራት በፊት መቀሌ ላይ በመከላከያ ቁጥጥር ስር መሆንህን በኋላም በነጻ መለቀቅ ሲሰማ ብሔርና ሃይማኖት ሳይለይ በአብዛኛው አድናቂ የሆነ ኢትዮጵያዊ ሁሉ ስለ አንተ ደስታውን ገልጾ ነበር ያለችው ጋዜጠኛ ፍሬወይኒ ገብረ ጻዲቅ እኔማ እንዴት ይለቀቃል መለቀቅ የለበትም ካሉ ግለሰቦች ጋር ሁሉ ተጋጭቻለሁ። ዛሬ ደግሞ አገሬን ያቺ ያዜም ክላትን ኢትዮጵያን ለማፍረስ ከጥፋት ኃይል ጋር መሰለፍህ በኩራት በፎቶ አጋራሃን መገን እናንተስ ምን በጥብጠው ቢያጠጧችሁ ነው እንግዲህ እንዲህ የለየለት እብደት ውስጥ የገባችሁት በማለት በድርጊቱ ማፈሯን ገልጻለች። ጋዜጠኛ ፍሮይኒ በማህበራዊ ገጿ ህወሓትን አምርረው ከሚታገሉ ጥቂት የትግራይ ተወላጆች መካከል ስትሆን ከዚህ ቀደም ጦርነቱን ተከትሎ በትግራይ ህዝብ ላይ የደረሰውን ችግር ለመቅረፍ እርዳታ በይፋ በማስተባበር ትልቅ አስተዋጽኦ ማድረጓ ይታወሳል። ኢትዮጵያን አፍርሶ ስደተኛ ሊያደርግ የተነሳው ኃይል አናቱ እየፈረሰና እየተመነመነ ነው ያለችው ጋዜጠኛ ጦርነት ውስጥ ነን፣ ነገር ግን ተአምር ካልተፈጠረ በቀር በአሁን ሰዓት ያለው የሀገር ጠላት ከኢትዮጵያ በታች ነው፣ የምጡ የመጨረሻ ላይ ነን በማለት እንትን ተያዘ እንትን ልትያዝ ነው ሊሉህ ይችላሉ።
በርግጠኝነት የምነግር ነገር ግን ጣላቶቻችን ኃይላቸው ያለቀ ጉልበታቸው የዛለና እየተፈረከረኩ ነው። የጨለማው ግዜ ተማጥቶ ቆሻሻው ታሪካችን አብቅቶ እንደ ትዝታልና አልፎ ትንሽ ግዜ ብቻ ቀርቶናል በማለት የተጻፈውን ሐሳብ ጭምር በማጋራት ለህዋት ሐሰተኛ ፕሮፓጋንዳ ጆሮ መስጠት እንደማያስፈልግ ጽፋለች። የድምጻዊው በበረሃ ተገኝቶ መታየትና ከዚህ ቀደም የተወሰደው ንርምጃ ተከትሎ እንዲፈታ መደረጉ የተለያዩ አስተያየቶች በማህበራዊ ሚዲያ መንሸራሸር ሆኗል። የህብር ሬዲዮ ከተመረጀ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።